Ecco, lassù. E 1D Mark 3 mi ballo. Ok. Canon no prendo. Solito Japan no. E un lens Sigma no. La Canon mount mi torna. Quindi un Canon lime fix mi torna. Ok. Anna lenso 50 mm, 50 mm no. La sport, la wildlife. La giornalista mnaun magalgal ichilal. Ok. E ne ho malati. Betama. Așa. Ok. E minea 580EX version 2 mi pare flash, nu? Canon, nu? Prandu Canon, nu? TTL mi pare flash și tot. Ok. Adică long range. Ireceal. Mândru că le duci la iete mereu. Long range Ireceal, de când am avut originul Canon. Rafi, Canon brand. Vedeam mai. Alla wildlife, nu avem, la fel ca în gărmă că alte ce vreau. Așa. E baterie nou, nu le tu camera. E baterie nou, nu le tu camera, sunt baterie ale, e artist baterie. Așa. Na cycle time iska asr shi ma photograph ta na sapata la okay ani ze charge ka dala ga mala ma asr shi photograph asr shi photo ta na sapata okay da na shos meni remote control na cho addis na pak na okay remote control na iska meto meter rakat la hone camera han tripod la adarga remote adarga nam satish na la rawit inda sa ma tetakam ይሄ 24-105 ሚሜ ሌንስ ነው ካነን ብራንድ ነው ኢሜጅ ስታቢላይዘር ነው ይሄም ትልቁ ኢሜጅ ስታቢላይዘር ነው ኢሜጅ ስታቢላይዘር ማለት ፎቶግራፍ ስታነሳ ሼክ ቢሆን ካሜራ ሼክ እናም ቢኖረው ብለርድ እንዳይሆን ኦኬ ፍዝዝ እንዳይል ስታቢላይዝ የሚያደርግ ከካሜራ ጋር እየተናበበ ማለት ነው ኦኬ ይሄ ማይክሮ ሌንስ ነው 100 ሚሜ ማይክሮ ሌንስ የሚባል ናቸው ለፖርትሬት ቆንጆ ነው ዲቴል ፖርትሬት ነው ማንሳት ይችላል ለሰው ማለት ለእንሰሳ ግን አትችልም በዚህ ማንሳት ኦኬ ምክንያቱም ስለማይቀርብ ማለት አዎ ይሄ ግን ሰው ጋር ቀርበ ልክ እንደዚህ ርቀት ላይ ማንሳት ይችላል እሺ ግን ሞር የምትጠቀመው ይሄንን እንትን አለው ራሱ ሪንግ ፍላሽ የሚባል አለ ሜን ሜኑን ካነሳን ይበቃቸዋል ሪንግ ፍላሽ ስለሚያቁት ስለሚያቁት ያ እናንሳና ለማይክሮ ፎቶግራፍ ሪንግ ፍላሽ የሚባል አለ እነኚህ እዚህ ላይ ነው ሞንት የሚደረጉት ኦኬ እና በዛ በሪንግ ፍላሽ ነው ሞንት የምትጠቀመው ዝም ብለህም በዴይላይትም መጠቀም ትችላላችሁ አለ ግን ሞር ላይ ስትፈልግ ሪንግ ፍላሽ ትጠቀማለህ ይሄን ፍላሽ አትጠቀመው ለማይክሮ ምክንያቱም ይሄን ወደዛ ነው የሚረጭ ወደዚህ ያረጭ እቺኛው ግን እዚሁ ሌንስ ላይ ስለምትታሰር እዚህ ላይ ታሰርና እንደዚህ ፎቶግራፍ ያነሳ እዛው ላይ ብልጭ ይላል ትንሽ ነገሮችን በጣም ማግኒፋየር ጋር መታነሳበት ነው 100 ሚሜ ነው አሁን ያሉት እነኚህ ናቸው ሞደል ናቸው ማለት አዲስ ነው ይሄ በጣም በጣም አዲስ ነው ይሄኛው ፊሽ ሌንስ ነው የሚባለው ፊሽ አይ ሌንስ የሚባለው ናቸው ከ8 እስከ 16 ሚሜ ነው ይሄ ለጀነራል ኦብጀክት ነው የምትጠቀምባቸው ለስብሰባ ለሰርግ ምናምን ነው ትልቅ ኦፕሽን ሲሆን ሰብሰብ ባለው እንዲያነሳልን ነው ለከተማ ፎቶግራፍ ላንድስኬፕ ማለት ነው ሲቲስኬፕ ኦኬ ለምን ፎቶግራፊ ለመስራት የምትጠቀምበት 8 15 ሚሜ ካነን ብራንድ ነው ኦጅ ነው ማለት ነው ስከነ ኬስ ነው ይሄ ያለው ኦኬ ነው ሁለቱም ቻርጀር አላቸው ያ አዲስ ቻርጀር ነው ኦኬ ዛይድ 1DX የሚባለው ሱን ወራና ያለ ሁለት ቻርጀር አለ ሁለት ሁለት ባትሪ ቻርጅ የሚያደርግ ኦኬ ቻርጀር ነው ኦኬ ራሱ ፕላግ አለው ነው
የተጣዋች ናቸው ነው ዛር ጨረሰ ምንም ነገር የለም ነው DX Mark 1 ነው ኦኬ አሁን አሉ የሚባሉት ካሜራዎች እነኚህ ናቸው ፕሮፌሽናል ያም ፕሮፌሽናል ካሜራ ነው ይሄን ፕሮፌሽናል ካሜራ ነው ኦኬ ይሄንኛው ሲግማ ሌንስ ነው ለዚህ ሞንት ነው 150 600 ሚሜ ነው ያንኛው 50 500 ሚሜ ካሜራዎችም እና ሌንሶች ላይ ተስተካክሉት እነኛም ተጠቀምቶቹ ኦኬ ኮንቨርተር ነው ቱ ታይፕስ ነው ይሄ ኮንቨርተር ማለት ምንድነው ፎር ኤግዛምፕል አሁን እዚ ላይ ይሄ 400 ሚሊሜትር ሌንስ ነው ዜብራ የሚባለው ነው ይሄ እ ዜብራ የሚባለው ይሄ ዜብራ ነው ይሄ ዜብራ የሚባለው ነው ኦኬ ይሄ 400 ነው 400 ሚሜ ነው ይሄንን 800 ሚሜ ማድረግ ይችላል ይሄ ማለት ነው ኦኬ 800 ማድረግ ይችላል በዚህ በዚህኛው two times ኮንቨርተር ማለት ኦኬ በጣም ይሄ ኮንቨርተር ነው የሚባለው አይ እዚህ ላይ ነው የምታረቀው ሲስተም እንደዚህ ነው ለምታስቀባ ነው ማንተ የምታረቀው አሁን ነው ሀሳቡ ካነል ላይ ብቻ ነው የሚሆነው ሲግማ ላይ ነው ሲግማ ላይ ነው ስለዚህ ይሄም ኢሜጅ ስታብላይዘር ሌንስ ነው ኦልሬዲ በሙሉ ሌንሶቹ ኢሜጅ ስታብላይዘር ሌንስ ነው ቀጥታ እንደምታውቁት ነው HDMI ኬብል USB ኬብል አለው እነሱ ኬብሎች ያው ኮምፒውተር ላይ እና ፕላክስ ካረጋችሁ ተጠቀሙባችሁ በቴሌቪዥን ላይ ነው ተጠቀሙባችሁ ለዛ ነው ቻርጀር ራሱ የሆነ ይችላል waterproof no weatherproof and then rain protector allo okay and then